Konye, የበሶ ገንፎ በቡላ አሰራር አሳይኝ ላልሹ ጥያቄ እንግዲህ እንደዚህ ነው። እዚህ ጋር በሶ አለ ከዛ በርበሬ ወተት ለቡላው ትንሽ ጨው እና ቡላ ውሃውን ኦልሬዲ ያፈላሁ ነው ትንሽ ቅቤ ጨምሬበታለሁ ድስቱ እንዳይዝ ለማለት ያህል ነው። አሁን ቡላውን ማን ነው በሶውን ጨምራለሁ መጀመሪያ ቡላውን በጠብጣለሁ ኦኬ ወተት ጨውን ገባ ወተት ጨመርኩ ለቡላው በቂ ከሌለኝ ኦኬ እቺን ቡላ በጠብጥና ወደ ጎን አስቀምጣታለሁ በሶውን እስከ መጨመርና እስከማፈላው ድረስ እስከማበስለው ድረስ ማለት ነው። በሶ ያው የበሰለ ህል ስለሆነ ብዙ መብሰል የለበትም ግን እሱ እስኪበስል ይሄ ተበጥቶ ይቀመጣል ለጊዜው ትንሽ ወተት ልጨምርበት በቃ እዚህ ጋር ትርፎ ውሃ አድርጌያለሁ ጀስት ኢን ኬስ ውሃ ካስፈለገ ይኸውልሽ በብዙ አይደለም ልጄ አሁን ራት ስለፈለገ ለሱ ልሰራለት ነው በትንሹ ማለት ነው ይሄ አባውት ሃፍ ካፕ ወተት 3 ኳርተርስ ኦፍ ካፕ ቡላ ማለት ነው ተበጥብጦ ይቀመጣል ሃፍ ቲስፑን ጨው እዚህ ጋር ለበኋላ በርበሬ አድርጌያለሁ አሁን ይሄ በሶ ነው በሶ ይሄ ላይ በቃን ይችላል ይሄም 3 ኳርተርስ ኦፍ ካፕ በሶ ነው ውሃውን ታፈይና እንግዲህ የውሃውን መጠን እየባት 1 ካፕ ውሃን የጨመርኩት ትንሽ ቅቤ ጨምሬበታለሁ አይተሽ እንደሆነ እዚህ ላይ ቅቤው ይንጣላል ከዛ ውሃውን አንተከትክና ይብሰል በደንብ ሞ ኦልሬዲ አንተክትኬዋለሁ ግን አጠፋሁት ውሃው ተንተክትኮ እንዳያልቅ አሁን ሲበስል ውሃው ኦኬ ውሃው እየተንተከተከ ነው ልክ ውሃው ሲንተከተክ በሶውን እጨምርና እለውሰዋለሁ ማለት ነው ኦኬ ይሄ በሶ ገባ አሁን ቀስ ብዬ በሶውን እንደዚህ አቤት ሽታው የበሶ ሽታ እሺ አሁን ውሃ አነሰኝ ውሃ ከልሳለሁ እዚህ ላይ ገኒዬ ኮንዬ ማለቴ ገኒም እንግዲህ እዚህ ላይ አብራት ትብላ ትግባ ማለት ነው ትንሽ ውሃ መጠኑን እንዳቅ እዚህ ላይ ያረኩኝ ውሃውን በሶ እንደዚህ ይመስላል ማለት ነው ትንትን ስለጨመርኩበት ትንሽ ቅቤ አይዝም ድስቱ እንዳይዝ ብዬ ትንሽ ቅቤ ጨምሬበታለሁ ይኸውልሽ በሶ አሁን እሳት ትንሽ ልቀንስና ውሃ ልጨምር እያረግሽ ቀስ እያልሽ እያበሰልሽ እያማሰልሽ ውሃ የጠብ እያረግሽ ትመቸዋለሽ ማለት ነው እንደ በሶ ብዙ መመታትና መብሰል የለበትም እንደ ገንፎ እህል ማለት ለማለት ያህል ነው በሶ ላይ ቀረሁኝ ይኸውልሽ አሁን ይሄ የበሶ እህል ነው በደንብ ይመታል እሳቱን ቀነስ ብዙ እንዳይበስል ይኸውልሽ አሁን ቅቤ ስላረኩበት በደንብ አይዝም ትንሽ ውሃ ልጨምር ስብላ ስንተከተክና ኦኬ
ሳቱን ቀንሽዋለሁ ግን ስቲል ከቀድሞ ጋራ አብሮ በጣም ሃይ ስለነበረ ሳቱ ስቲል እየተን ተከተከ ነው ሻም ይሄ በሶ ነው በደንብ በተበስ ተመጥቷል ሽታው ግን የበሶ ሽታ በጣም በጣም ነው የሚጣፍጠው እኔ የገንፎ ህል ይከብደኛል ስለዚህ በሶ ነው የምጠቀመው ገንፎ ለመስራት በሶና ቡላ አርገሽ ስትጠቀሚ ቴክስቸሩ ለስላሴው ምናምን ሁሉ ደስ ይላል አሁን ይሄ በደንብ ቴክስቸሩ እንዴት እንደሚያምር አየሽው ኮንዬ አሁን እቺ ትንሽ ሰዓቱ እንደተቀነሰ እንዳለ እንደገና ደግሞ ቡላውን አነሳና ከታች የሚረጋው ነገር በደንብ አማስለሽ እንዲለወስ በደንብ ታማስዩዋለሽ ከዛ ቡላውን ትከልሽና እንደገና ትመጪዋለሽ ማለት ነው እንደዚህ እንደሆነ አሁን ቀስ ብሎ ሲለወስ ራሱ ቡላው ሶሊድፋይ ያረገ ይመጣል ኦፕስ ሶሪ እንግዲህ የባለሙያ መታወቂያ በየቦታው ሲንተባጥ አይመስልሽም ኮንዬ እንግዲህ ተንጠባጥቦ ምን ብሎ ነው ግን ይኸውልሽ አየሽው አይደለ አሁን ይሄ አንድ ላይ ሲለወስ ሲዋሃድ አቤት መልኩ ቴክስቸሩ እንዴት እንደሚጣፍጥ ልነግርሽ አልችልም ሻሁን ይሽ የበሰለ ቡናው ሲመጣ አንድ ላይ ይለወስና ትንሽ መመታት ጉልበት ይፈልጋል ብቻ መመታት አለበት ሽኮኒ ይሽ ተለወሰ ቴክስቸሩን እንዴት እንደሚያምር ትንሽ ከፍል አድርገው ሰዓቱን ይመስል ይኸውልሽ ኮንዬ አሁን ይሄ ትንሽ ውሃ ታረጊና ሲላይ ጠብ አድርገሽ እንዲመስል ውሃ ጠብ እያልሽ ታብሲዋለሽ ማለት ነው ለማብካትም ትንሽ ይቀልልሻል እጅሽ ላይ ቀለል ይላል ብዙ አይሰማሽ እዛ በቃ ብዙ መብሰል አያስፈልገውም ኦልሬዲ የበሰለ እህል ስለሆነ ማለት ነው ልጄ እንደዚህ አርጌ ስሰጠው እንዴት እንደሚወደው እንዴት እንደሚያመሰግነኝ እንዴት እንደሚስመኝ አይደለ ናውዲዬ I'm telling them every time I get, make genfo for you, I get the biggest of kisses. Yeah. But, ሞች ልቀንስና ልሽኮንዬ ሳውን ታጠፊና ሞች ዝችላ ትሆንና ይሽ እንደዚህ አይ ወጣ ማለት ነው ከዛ ኦኬ ከዛ ቂቤ
ላይ ቅቤና በርበሬ ይገባል እስከ ቅቤ ኦኬ and then we put the barbari. Okay, give me a minute. Let's see light. Barbari gabal. Any besso light. Mar sour cream manamen alaragum. Kivina barbari fak. አንዳንዴ አዋዝ ያረጋለሁ አንዳንዴ ግን ለክ እንደዚህ ቅቤና በርበሬ This is የቡላና የበሶ የበሶና የቡላ ገንፎ ማለት ነው እስቲ እቺን እንቅመሳት ሆኒ ልጄ እንዴት ደስ ብሎት እንደሚበላ ልነግርሽ አልችልም ይሄንን እራት ነው ማለት ነው This is how you make genfo. የበሶ ገንፎ በቡላ Thank you very much. ስላዳመጣችሁኝ